كافريكا ولتنيا درجان يميزو أسقراميو شنطرج منزا باديس أبابا. أون أون مدينة تشين أديس أبابا بس ما يتكسن صوتوا إيتان بشبشش تجني علىش. بتلي مكسيكو كبابي سيندرز إتو بروست مونا تشين إسكنت أراد تدرس بزو شنط رجيم سما يتكسن صوت شيء تايلو. لازم وانينيا مكنياتو تشو بكفتنيا ترفع منت يمي تاوقت يهجرات تشين بانكوش ناتشو. بانكوچون رجم انسان مسرات يبلاينت ماسايا يادرغوت يمسلالو باون ساعت لاي بمسراق افريكانا باهاجراچن رجم انسا ييتوبيا نغد بانك وانا مسرابيت سيون ب 209 متر رزمت ييمرام يگنيال سامونون باهاجراچن ايتوبيا كزي بفيت ينبروتن سماي تكس انصاوچن يميبلتنا منالباتم كمسراق افريكا اندنيا انديوم يگبسون ايكونيك تاورن بمتكتل كافريكا هولتنيا يونال تبلو يميتطبق አስደናቂ ህንጻ ግንባታው ሊጀመር መሆኑን ይፋ ተደርጓል። ሰላም ወደ ሁሉም ቤተሰቦች እንደምቆያችሁ ሰላምታችን በእያላችሁበት ይድረስልን። በዛሬው ፕሮግራማችን ለእናንተ ያስምላችሁ ከሀገራችን አልፎ በአህጉራችን አፍሪካ በርዝመቱ ሁለተኛው ናል ተብሎ ስለሚጠበቀው አስደናቂው ህንጻ ሲሆን ይህ ህንጻ ማን እንደሚያስገነባው በግንባታው ምን ያህል ወጪ እንደሚፈጅ ይህ ለማመን የሚከብድ ህንጻ ርዝመቱ ምን ያህል ሜትር እንደሆነ እንዲሁም ደግሞ በምን ያህል አመታት እንደሚጠናቀቅና በውስጡ የሚይዛቸው ነገሮች የምንነግራችሁናል። እስከ ፕሮግራማችን ፍጻሜ درس ابراچون کویب سنن یک پروت گبشاچن باگراچن ایتوپیا کهولو بلای اواج اسرا فاینانس زرف بتلی یه بانک اسرا مونو یاد دبابای میستر نو یه اگری تو ایکونومی بینگده گدم بانکوش اطرافی مونه چون کتلوال بگل بانکوش زرف که های بلای توانین سینورو اندان روچو گل لمامن بمی کبد ملکو بیامتو ببیلیونو چه می کترو کفتنیاونه ترف ایگا بسو ایگنیالو کنزی موز کهاش بانک کتلو بکفتنیا فتنت ایگا دگیالو ی ابسینیا بانک نو. አብሲኒያ ባንክ በሀገራችን ኢትዮጵያ ካሉት የግል ባንኮች ውስጥ አንዱና ዋነኛው መሆን ይችላል። ይህ ባንክ በ1996 ዓመተ ምህረት የተቋቋመው የመጀመሪያ የግል ባንክ ነው። የጥንት ኢትዮጵያ መጠሪያ የሆነው ይህ ባንክ አብሲኒያ የሚለው የሀገራችን የበፊት ስሟን የዘመናት ስልጣኔና የባህል ታሪክን በስፋት ያስተዋውሰናል። ባንኩ ከዚህ ስም ጋር መያያዝን ዋና ምርጫው አድርጎታል። ስለዚህም በህዝቡ ዘንድ ሰፊ ተቀባይነትና ተወዳጅነትን አግኝቷል። በኢትዮጵያ የባንክ ኢንዱስትሪ ውስጥ ከሚንቀሳቀሱ 20 ግል ባንኮች መካከል በንብረት በተቀማጭ በገንዘብና በትርፋማነት መለኪያ ሁለተኛ ትልቁ ባንክ ነው። ባንኩ በምስራቅ አፍሪካ ቀዳሚ የንግድ ባንክ የመሆን ራዕዩ ላይ ለመድረስ እየተንቀሳቀሰ የሚገኝም ነው። የቻይና ስቴት ኮንስትራክሽን እና ኢንጂነሪንግ ኮርፖሬሽን ባለም አቀፍ ደረጃ ከ6000 በላይ ፕሮጀክቶችን በተሳካ ሁኔታ በማስተናገድና የግንባታ አገልግሎትን በመስጠት ይታወቃሉ። ኢትዮጵያ ውስጥ ንብረትነታቸው ወይንም ደግሞ ባለቤትነታቸው የግል ባንኮች ይሁኑ በርካታ ህንጻዎች አዲስ አበባን ባለም ላይ አብባና ደምቃ እንድትታይ አድርገዋታል። ከአገልግሎት አሰጣጣቸው ጀምሮ እጅግ የዘመነና የላቀ ሆኖ ለቢሮ ለንግድ ለሆቴልና እንዲሁም የመኖሪያ ቤቶች አገልግሎትን እየሰጡ ነው የሚገኙት። ባገሪቱ ካሉ የግል ባንኮች ግንባር ቀደሙ የሆነው የአብሲኒያ ባንክ በመሃል ሜክሲኮ በ400 ሚሊዮን ዶላር አዲስ ዋና መስሪያ ቤት ለመገንባት ማቀዱን የኢትዮጵያ ሪፖርተር ዘግቦታል። ከአዲስ አበባ ከተማ አስተዳደር በሊዝ በተሰጠው 9763 ካሬ ሜትር ቦታ ላይ የሚገነባው ባለብዙ ሚሊዮን ዶላር ፕሮጀክት ለቻይና ስቴት ኮንስትራክሽን ኢንጂነሪንግ ኮርፖሬሽን ሰጥቷል። ሰማይ ጠቀስ ህንጻዎች በስፋት በመገንባትና ከተማውን ይበልጥ ያሳደጉና ያስፋፉ የሚገኙት ባንኮች ሲሆኑ አብሲኒያ ባንክ ለከተማ ግርማ ሞገስ የሚሆንና ዘመናዊ ህንጻ ሊገነባ መሆኑን ይፋ አድርጓል። በምስራቅ አፍሪካ አስገራሚው ረጅም ህንጻ ይሆናል የተባለ ሲሆን 270 ሜትር ርዝመት ነው። ይህ ህንጻ ከኢትዮጵያ ንግድ ባንክ ህንጻ በ61 ሜትር ወይም በ16 ፎቅ ይበልጣል። با
ባንኩ ባለ 60 ወለል ሰማይ ጠቀስ ህንጻ የሚያስገነባ ሲሆን የሚፈጀው ገንዘብ 21.2 ቢሊዮን ብር ወይንም 400 ሚሊዮን ዶላር እንደሆነ ይፋ አድርጓል። በማል ሜክሲኮ ዋቢ ሸበሌ ህንጻ አካባቢ የሚገነባው ሰማይ ጠቀስ ህንጻ አጠቃላይ 5 አመትን እንደሚፈጅ ማረጋገጥ ይችላል። ባለም ላይ ከ6000 በላይ ሜጋ ፕሮጀክትን የሰራው የቻይና ኮንስትራክሽን ካምፓኒ ያፕሲኒያ ባንክ የዲዛይን እንዲሁም ደግሞ የግንባታውን ስራ አጠቃላይ የሚሰራም ነው። የቻይና ኮንስትራክሽን ካምፓኒ በኢትዮጵያ የተለያዩ ፕሮጀክቶችን እየገነባ የሚገኝ ሲሆን ከዚህ በፊትም የኢትዮ ጅቡቲ የባቡር መስመር ወደ 4 ቢሊዮን ዶላር የሚጠጋ በጀትና የአዋሳ ኢንዱስትሪ ፓርክን ጨምሮ ሩብ ቢሊዮን ዶላር የሚጠጋ የፍጆታ ወጪን ገንብቶ ጨርሷል። በተመሳሳይ ኢኮንስትራክሽን ካምፓኒ የአማራ ባንክ ዋና መስሪያ ቤትን ለመስራት ተዘጋጅቷል መባሉን ሰምተናል። ይህ ድርጅት ከባንክ ግንባታ ስራው በተጨማሪ የማማከር ስራዎችን ይሰራል። ያፕሲኒያ ባንክ ዋና መስሪያ ቤት ህንጻ የጻናት መጫወቻና መማሪያ ቦታዎች፣ የመዝናኛ ቦታዎች፣ ሬስቶራንቶች እንደምንኖት ነው ከመረጃዎች ያገኘ ነው። የመሬት በታች ያለው ፎቅ ለመኪና ማቆሚያ ቦታ ቮልትና የተለያዩ ቁሳቁሶች ክፍሎችን ያካትታሉ። ባንኩ በአንድ ወቅት 5 ቢሊዮን ብር ካፒታል ማግኘቱን ካሳወቀ በኋላ ነበር አስገራሚ የሆነውን የዋና መስሪያ ቤት ህንጻውን ግንባታ በቅርቡ እንደሚጀምር ይፋ ያደረገው። ይህ ህንጻ ምናልባትም በምስራቅ አፍሪካ ትልቁ ህንጻ ይሆናል ተብሎ የሚጠበቅም ነው። ይህ ለባንኩ ወደ ትልቅ ምዕራፍ የተሸጋገረበት ደረጃም ነው። ይህ አስደናቂ የሆነ ህንጻ ግንባታው የቻይና ኮንስትራክሽን ካምፓኒ ጨረታውን ካሸነፈ በኋላ ነበር በ2014 ዓ.ም ግንቦት ወር በይፋ መፈራረም የጀመሩት። የዚህ ባንክ ዋና መስሪያ ቤት ህንጻ በኢትዮጵያ ውስጥ ትልቁና አስገራሚ ህንጻ ሲሆን ከተማ ውስጥ ከፍተኛ ትኩረት የሚስብና አስደናቂ የሆነ ምሽት ትዕይንቶችም ይኖሩታል። ባገራችን ኢትዮጵያ በርዝመት በስፋት የተወራለትና አሁን ያፕሲኒያ ባንክ ዋና መስሪያ ቤት ህንጻ የበለጠው የኢትዮጵያ ንግድ ባንክ ዋና መስሪያ ቤት አንዱ ነው። ያፕሲኒያ ባንክ ዋና መስሪያ ቤት ህንጻ ይፋ ከመደረጉ በፊት በመስራቅ አፍሪካ የሚደራደረው የለም የተባለለት የኢትዮጵያ ንግድ ባንክ ህንጻ 200 ሜትር ርዝመት ያለው ሲሆን 48 ፎቆችንም በውስጡ የያዘም ነው። ህንጻው ሙሉ በሙሉ ተገንብቶ ለመጠናቀቅ ወደ 300 ሚሊዮን ዶላር የሚጠጋ ወጪም ፈጅቷል። እየተገነባ ያለው አስገራሚው ያፕሲኒያ ሰማይ ጠቀስ ህንጻ ከምስራቅ አፍሪካ ረጅም ከመሆኑም በላይ ባለ 2.5 ወለል የስብሰባ ማዕከል አጠቃላይ አገልግሎት ህንጻዎችን ያካተተ ዘመናዊ ህንጻም ነው። በአዲስ አበባ ከተማ የንግድ ማዕከል በሆነው የብሔራዊ ቲያትር አካባቢ የሚገኘው ህንጻ በአራቱም ማዕዘናት ከተማውን ፍንትው አድርጎ የሚያሳይም ነው። በሀገራችን በግዝፈቱ የሚታወቀው ዘመን ባንክ በተለምዶ ሳንጋተራ ተብሎ በሚጠራ አካባቢ የሚገኝ ሲሆን 34 ፎቆች አሉት። 130 ሜትር ርዝመት ላይ ያለው የዘመን ባንክ ህንጻ 1.23 ቢሊዮን ብር ተመድቦለት እንደተሰራ ማረጋገጥ ችለናል። ሌላኛው የንብ ኢንተርናሽናል ባንክ ዋና መስሪያ ቤት ህንጻ ሲሆን በ2 ቢሊዮን ብር የግንባታ ስራው እንደተጠናቀቀ ከመረጃዎች አረጋግጠናል። 4 አመታት የግንባታ ጊዜ የወሰደው በምስለ ንብና የንብ እንጀራ የተሰራው ህንጻ ባለ 37 ፎቅ ህንጻዎች አሉት። በውስጡም ቢሮዎች፣ ሱቆችና የህፃናት መዋያ፣ የስፖርት ማዘውተሪያ፣ 500 ሰው የሚይዝ አዳራሽና ሌሎች አገልግሎት የሚውሉ ክፍሎች አሉት። ሌላኛው ሰማይ ጠቀስ ህንጻ ያስገነባው የህብረት ባንክ ህብር ታወር በማለት ስሙን ሰይሞታል። የባንኩ ህንጻ 37 ፎቅ ሲሆን 2.8 ቢሊዮን ብር ፈጅቷል። ግንባታው ለ6 አመታት የፈጀው ህብር ታወር ለባንኩ ከፍተኛ ለውጥ ከማምጣቱን ባሻገር ለከተማው አስደናቂ የሆነ ውበትን አጎናጽፎታል። በዚህ ሰማይ ጠቀስ ህንጻ ላይ ዓለም አቀፍ ደረጃቸውን የጠበቁ ዘመናዊ ፋሲሊቲዎች፣ ዘመናዊ በኮምፓስ የተሰሩ 13 አሳንሰሮች፣ በሴንሰር የሚሰሩ መብራትና ውሃ፣ ከ147 በላይ ካሜራዎች፣ የማይቋረጥ የኃይል አቅርቦት፣ ቢውልዲንግ ማኔጅመንት ሲስተም ወይም ቢኤምኤስ ሌሎችን ጨምሮ የተገጠመለት ነው። ውድ ቤተሰቦቻችን፣ ሀገራችን ኢትዮጵያ በውጭ ስታንዳርድ የተሰሩ ግንባታዎች ከጥቂት አመታት ጀምሮ ስፍር ቁጥር የላቸውም ብንል ምንም አያስደንቅም። ታዲያ እነዚህን ግንባታዎች አስደናቂ በሆነ ለእይታ በሚስብ መልኩ ሰርቶ የሚያስረክበው የቻይና ስቴት ኮንስትራክሽን ኢንጂነሪንግ ኩባንያ ነው።
ودي تكبراتشو يهولو ديلي بيت سابوش إزاريو پروغراماتشن بسيوا بكان يلا تشو ناستايت بكومنت عدرسو بكتاي لنانت يميز كرمو يميز نامونا يميز تمرو اندوم لنانت يتاك معلو بلن يمن ناس سباتشو مرجوش إزان اللا تشو انكربال فيديو لايك چانالون سابسكرايب بمادرك يدول ملكتون مرچانون اندرسو تيناي ستلن